ኦኬ፣ ዛሬ ምንድን ነው የምናየው? ዩቲዩብ ቻናል እንዴት መክፈት እንችላለን የሚለውን ነው። ስቴፕ ባይ ስቴፕ አሳያችኋለሁ። ዩቲዩብ ቻናል እንዴት ነው አከፋፈቱ የሚለውን ስቴፕ ባይ ስቴፕ እናያለን። በ2020 ነው ያው አሁን ተቀይሯል አከፋፈቱ፣ እንደ ድሮ አይደለም። እሱን ስቴፑን አዲሱን ነው ማሳያችሁ ማለት ነው። አዲሱን ዩቲዩብ ቻናል አከፋፈት እንዴት እንከፍታለን የሚለውን ነው ማሳያችሁ ማለት ነው። ሳብስክራይብ ማድረግ እንዳትረሱ ከዛ በፊት። ስለዚህ አሁን ቀጥታ ዩቲዩብ ላይ ስትገቡ ቻናል ለመክፈት ምንድን ነው ማድረግ ያለባችሁ? ዩቲዩብ ዶት ኮም ብላችሁ መግባት አለባችሁ ማለት ነው። ከዛ በፊት ግን አሁን እኔ የማሳያችሁ ኢሜይል ያላችሁ ወይም ጂሜል አካውንት ያላችሁ ሰዎች ነው። ጂሜል አከፋፈት የሚያስፈልጋችሁ ከሆነም ምናልባት በአሁኑ ጊዜ ጂሜል አካውንት የሌለው ሰው ይኖራል ብዬ አላስብም። ስለዚህ እሱን ነው ማሳያችሁ ማለት ነው። አከፋፈቱን ማታወቅ ካላችሁ እሱን አሳያችኋለሁ። ስለዚህ አሁን ኢሜል አካውንት ያላችሁ ሰዎች ነው ስቴፕ ባይ ስቴፕ የምናየው ማለት ነው። መጀመሪያ እዚ ላይ ዩቲዩብ ዶት ኮም ብለን ስንገባ እዚህ ጋር እንደምታዩት ሳይኒን ነው የሚለን። ሳይኒን እንላለን። እዚ ጋር በኢሜላችን እንገባለን ማለት ነው። በኢሜላችን እንገባለን። እዚህ ጋር እንደምታዩት ሳይኒን የሚለው ላይ እዚህ ጋር ሳይኒን ብለን እንገባለን። ስለዚህ ሳይኒን ስትሉት እዚህ ጋር የገባችሁበት ካለ ያንን ያመጣላችኋል። ከሌለ ግን ለመጀመሪያ ጊዜ ኢሜላችሁን ይጠይቃችኋል። አሁን ግን እንደዚህ ካመጣላችሁ ዩዝ አናዘር አካውንት ነው የምትሉት። ዩዝ አናዘር አካውንት እንለዋለን። ስለዚህ እዚህ ጋር ኢሜላችን እናስገባ። ስለዚህ ኢሜልን አስገብቻለሁ። ኢሜልን በቀጥታ አስገባው። ኔክስት እንለዋለን ማለት ነው። ኔክስት እንላለን። በመቀጠል ፓስወርዳችሁን አስገቡ ነው የሚለን። ፓስወርዴን አስገባለሁ። የራሳችሁ ፓስወርድ አስገባላችሁ ማለት ነው። እሺ፣ ፓስወርዴን አስገብቻለሁ። በመቀጠል ኔክስት የምትለውን እንነካለን። ስለዚህ እንደዚህ ያምቷል። አሁን ገብተናል ማለት ነው። እዚጋ እንደምታዩት እች በቀይ ምልክት ያላት ያለችው በአካውንት ገብተናል ማለት ነው። ቅድም ሳይን ነበረ፣ አሁን ገብተናል። ስለዚህ አሁን ዩቲዩብ ላይ ገባን እንጂ ገና ዩቲዩብ ቻናላችንን የራሳችን ዩቲዩብ ቻናል ክሬት አላደረግንም ማለት ነው። አሁን በኋላ ያለውን ነው ዋናውን ስቴፕ ማየት ያለባችሁ። አሁን ይህ በራሳችን የጂሜል አካውንት ወይም ኢሜል አካውንት ዩቲዩብ ላይ ገባን እንጂ ምንም ነገር አልከፈትንም፣ የዩቲዩብ ቻናል አልከፈትንም። አሁን በኋላ ነው የዩቲዩብ ቻናል የምንከፍተው ማለት ነው። እንደ ድሮ አይደለም፣ አሁን የተቀየረ ስለሆነ ነው። እሱን አንድ ባንድ እናያለን። ከዛ በመቀጠል ምንድን ነው የምናደርገው? እዚህ ጋር እንደምታዩት ይችን ምልክቷን የእናንተ ፕሮፋይል ስሙ ኢሜጅ ካላችሁ የእናንተን ኢሜጃችሁን ነው የሚያወጣላችሁ። እሷ ላይ ይችን አንዴ ክሊክ እናደርጋለን። ለመጀመሪያ ጊዜ ስለሆነ እዚህ ጋር እንደምታዩት ክሬትስ ቻናል ነው የሚለው። ክሬት አድርጋችሁ ከሆነ የወር ቻናል ወይም ማይ ቻናል ነው የሚለው። እዚህ ጋር ክሬት የሚለው ማይ ቻናል ወይ የወር ቻናል ነው የሚለው ክሬት ካደረጋችሁ ማለት ነው። አሁን ግን ለመጀመሪያ ጊዜ ስለሆነ ክሬት ቻናል የምትለዋን አንዴ ክሊክ እናደርጋለን ማለት ነው። ክሬት ቻናል ይችን አንዴ እንነካለን። በመቀጠል እዚህ ጋር እንደምታዩት እንደዚህ ነው የሚያመጣላችሁ ማለት ነው። ለመጀመሪያ ጊዜ ሲሆን እንደዚህ ያመጣላችኋል። በአሁኑ ጊዜ ዩቲዩብ በጣም ብዙ ገንዘብ ከሚገኝባቸው ኦንላይን ስራዎች በጣም አንደኛው ዩቲዩብ ነው። በጣም በጣም አሪፍ ነው። ስለዚህ ይህንን ስቴፑን ተከታትላችሁ መክፈት አለባችሁ። አሁን ድሮ የድሮ ምንድን ነው ከአድሴንስ ጋር አገናኝተን ነበረ የምንከፍተው። አሁን ግን አድሴንስ ጋር አናገናኘውም። አድሴንስ ለብቻው ነው። አሁን ዩቲዩበር እዚያው ራሱ ሞኔታይዝ ለመሆንም እዚያው ላይ ነው የምንጨርሰው ማለት ነው። ዩቲዩብ ውስጥ ገብተን ድሮ ላይ ከአድሴንስ ጋር ኮኔክት አድርገን ፖስታል ኮድ ጠይቆን ብዙ ፕሮሰስ ነበረው። አሁን ግን በጣም ቀላል ነው። ስለዚህ አሁን እንደዚህ መጥቶልናል። ጌት ስታርትድ የምትለውን እነካለን ማለት ነው። እችን አንዴ ክሊክ እናደርጋለን። እዚህ ጋር ሁለት ኦፕሽን ይሰጣችኋል ማለት ነው። ቱ ኦፕሽንስ፣ አንደኛው በዚህኛው በራስ በ
ኢሜል አካውንት ይሁንልህ ወይስ በአዲስ ይሁንልህ ነው የሚለን። እዚህ ጋር እንደምታዩት ሁለት ኦፕሽን ይሰጠናል። ስለዚህ እኛ የምንፈልገው በጂሜል አካውንታችን ሳይሆን በዚህ ለዚህ ጋር ዩዝ ከስተም ኔም ክሬት ቻናል ዩዚንግ ኤ ብራንድ ኦር አዘር ኔም ኤንድ ፒክቸር የምትለው አንዱ ይችን ነው የምንመርጥ ማለት ነው። ይህንን አንፈልግም። በዚህ ከከፈት ነው ብዙ ጊዜ ሰርች ስናደርገው ብዙ አይመጣልንም ማለት ነው። ዩቲዩብ ላይ ሰርች ሲደረግ አይመጣልንም፣ ወይም የኢሜላችንን አብሮ ነው የሚያመጣልን። ስለዚህ ይሄ ብዙም ሪኮመንደድ አይደረግም። ሪኮመንደድ የሚደረገው ይሄ ነው ማለት ነው። ሰሌክት የምትለዋን ይችኛዋን እንደ አዲስ ነው እኛ ቻናል መክፈት የምንፈልገው ማለት ነው። ስለዚህ አዲስ ነው በኢሜል አይደለም እኔ መክፈት የምፈልገው። በኢሜላችሁ አይደለም ማድረግ ያለባችሁ፣ የራሳችሁን ዩቲዩብ ቻናል ነው ማድረግ ያለባችሁ። ስለዚህ ይችን ሰሌክት የምትለዋን እንዲህ ትነካላችሁ ማለት ነው። ይችን ሰሌክት የምትለዋን ስትነኩ ኦኬ፣ እዚህ ጋር እንደምታዩት እንግዲህ እንደዚህ ያመጣላችኋል ማለት ነው። እዚህ ጋር የእናንተን የዩቲዩብ ቻናላችሁን ስም እዚህ ጋር ትጽፋላችሁ ማለት ነው። የዩቲዩብ ቻናላችሁን ስም እዚህ ጋር ቻናል ኔም ስለሚል እዚህ ላይ ታስገባላችሁ፣ ደስ ያላችሁን የእናንተን ቻናል ስም ማለት ነው። ስለዚህ እዚህ ጋር የምትፈልጉትን ማስቀመጥ ትችላላችሁ ማለት ነው። እኔ ለምሳሌ ለሌላ ሰው ነው እየከፈቱ ያለሁት። ስለ ቴክኖሎጂ ነክ ነው ልጁ ማስተማር የፈለገበት ማለት ነው። እኔ አሁን ከፍትለትን ስለዚህ ቴክ ቲዩብ ብዬ እሰጠዋለሁ ማለት ነው። ይሄ ቴክ ስለ ቴክኖሎጂ ነክ የሆኑ ነገሮችን የሚያስተምርበት ዩቲዩብ ቻናሉ ነው ማለት ነው። እንደዚህ አርዬ ከፈትኩለት ማለት ነው። እናንተም የምትፈልጉትን ስለ ቪዲዮ ሌሎችን ከቴክኖሎጂ ውጭ ሊሆን ይችላል እናንተ የምትፈልጉትን ነገር እዚህ ጋር የራሳችሁ ታስቀምጣላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ይችን ቼክ ዋን አንዴ ክሊክ ታረጓታላችሁ ማለት ነው። አንደርስታንድ ዛት አም ክሬቲንግ ኤ ኒው ጉግል አካውንት ዊዝ ሰምቲንግ ነው የሚለው። ስለዚህ ይቺን አንዴ ክሊክ ስታደርጓት ቺ ክሬት የምትለዋ ኦን ትሆናለች ማለት ነው፣ አክቲቭ ትሆናለች። ስለዚህ አሁን ለምሳሌ የሲጠፋ ኢንአክቲቭ ነው፣ ክሬት የሚለው አክቲቭ አይሆንም ማለት ነው። ስለዚህ ይችን አንዴ እንነካለን ማለት ነው። ሶ እዚህ ጋ እንደምታዩት ክሬት አድርገናል ማለት ነው። አሁን ክሬት እናደርጋለን፣ ይችን ክሬት እናደርጋለን። ኦኬ እየከፈታልኝ ነው። አሁን በኋላ ዩቲዩብ ቻናል ከፍቻለሁ። አሁኑ እያንዳንዶቹም ዩቲዩብ ቻናል ከፍታችኋል ማለት ነው። ስለዚህ እንደዚህ ይመጣላቸዋል ማለት ነው። እዚህ ጋር የእናንተን ፕሮፋይል ፒክቸር ታስቀምጣላችሁ ማለት ነው። ስለዚህ ሎጓችሁን ማስቀመጥ አለባችሁ። ሆኔ ለእናንተ ለማሳየት ስለሆነ ያው የተዘጋጀ ሎጎ የለም፣ ለጊዜው አንዱን አስገባለሁ ማለት ነው። ስለዚህ እዚህ ጋር አስገብቻለሁ ማለት ነው። የራሳችሁን ሎጎ ታስገባላችሁ፣ አሪፍ ሎጎ አዘጋጅታችሁ። ስለ ሎጎም እንዴት እንደሚዘጋጅ ቀጣይ ቪዲዮ ሰራላችኋለሁ። ኢንትሮ እንዴት መስራት እንደምንችል ለዩቲዩብ መግቢያም የሆነ ኢንትሮ ብራንድ የሆነ ኢንትሮ እንዴት እንሰራለን የሚለውን አሁን በቀጣይ ቪዲዮ ሰራላችኋለሁ ማለት ነው። አስተያየት እና ኮሜንት ላይክ ማድረግ አትርሱ። ስለዚህ እንደዚህ አድርገን አስገባን ማለት ነው። ቀጣዩ ስቴፕ ምንድን ነው? እዚህ ጋር የእናንተን ዩቲዩብ ቻናል ዲስክሪፕሽን ታስቀምጣላችሁ ማለት ነው። ስለምትለቁት ቪዲዮ ምንን መሰረት ያደረገ ነው የሚለውን እዚህ ላይ ታስቀምጣላችሁ፣ ዲስክሪፕሽን የሚለውን ታስቀምጣላችሁ ማለት ነው። ሌላው ምንድን ነው? እዚህ ጋር ዌብሳይት ካላችሁ ዌብሳይታችሁን እዚህ ላይ ታስቀምጣላችሁ። ፌስቡክ ካላችሁ የፌስቡክ እዚህ ጋር ታስቀምጣላችሁ። ትዊተር ካላችሁ የትዊተር እንዲሁም ኢንስታግራም፣ ሌሎችንም እንደዚሁ ማስቀመጥ ትችላላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ ሴቭ ኤንድ ኮንቲኒው ትሉታላችሁ ማለት ነው። ይህንን ከጨረሳችሁ በኋላ ማለት ነው። አሁን በኋላ የራሳችሁ ዩቲዩብ ቻናል አለን ማለት ነው። ስለዚህ
ሴቭ ኤንድ ኮንቲኒው እንለዋለን ማለት ነው። ስለዚህ እንደዚህ መጥቶልናል ማለት ነው። እንደምታዩት እንግዲህ ዩቲዩብ ቻናላችንን ከፍተናል። በዚህ መንገድ የተለያዩ ቪዲዮዎችን እየለቀቅን ብር መስራት እንችላለን። አሁን ጊዜ በጣም ብዙ ገንዘብ የሚገኝበት የኦንላይን ስራ ዩቲዩብ ነው። ስለዚህ በዚህ ቪዲዮዎችን የተለያዩ ቪዲዮዎችን እየለቃችሁ ተጠቃሚ መሆን ትችላላችሁ ማለት ነው። በዚህ መንገድ እንሰራለን ማለት ነው። አሁን ቀጣዩ ስቴፕ ባነር አለ። እሱም ባነር አሁን እንደምታዩት ምንም እዚህ ላይ የድሮው እንደዚህ አይደለም የሚያመጣልን የነበረ፣ በጣም ለየት ያለ ነው የድሮውና ያሁኑ ማለት ነው። ትንሽ ከበድ ይላል፣ ውስብስብ ነው ያሁኑ። ለዚያ ነው ቪዲዮ መስራት አስፈላጊ የሆነው ማለት ነው። አሁን ብዙን ጊዜ የድሮ ዩቲዩብ ቻናል አክፋፍት ነው ዩቲዩብ ላይ የምስታዩ ማለት ነው። አሁን ግን የ2020 አፕዴት የሆነ ነው ማለት ነው፣ እያሳየኋቸው ያለሁት ማለት ነው። ከዛ በመቀጠል እዚህ ጋር ከስተም ቻነል የምትለውን አሁን ኦልሬዲ ዩቲዩብ ቻናላችን ከፍተናል። ይችን እንነካለን ማለት ነው። ከስተም የምትለዋን ስንነካ እንደዚህ ይመጣልናል። ሰው እንደዚህ ይመጣልን። የት ላይ እንገባለን? ብራንድ ላይ ብራንዲንግ የሚለውን እንነካለን። እዚህ ጋር እንደምታዩት ይሄ የሎጎ ስም ነው። እዚህ ጋር እንደምታዩት ይሄ ደግሞ የባነሩ ነው። እዚህ ላይ ባነሩ ላይም ሶሻል ሚዲያዎችን ሊንክ እናደርጋለን። አሁን በቀጣይ ቪዲዮ እሰራለሁ ማለት ነው። ሶሻል ሚዲያዎችን እዚህ ላይ ባነር ላይ እንዲታዩ ሰው መጥቶ ያንን ፌስቡክ ልካላችሁ ፌስቡክ ወደ ፌስቡክ ፔጃችሁ እንዲሄድ፣ ቴሌግራም ካላችሁ ወደ ቴሌግራም ፔጃችሁ እንዲሄድ እናደርጋለን። እዚህ ላይ ሊንኮችን እንፈጥራለን ማለት ነው። ስለዚህ ባነር ማለት ይሄ ነው። የድሮ እንደዚህ አይደለም ያመጣልን፣ ቀጥታ ነበር፣ በጣም ሲምፕል ነበር የድሮ አከፋፈቱ ማለት ነው። የአሁኑ ትንሽ ወሰብሰብ ያለ ነው ያልኳችሁ ለዛ ነው። አሁን ባነሩን ቀጥታ ያመጣልን ነበር፣ የድሮ ቀጥታ ያመጣልን ነበር ባነሩን። ስለዚህ ባነሩን ለመቀየር እዚህ ጋር ብራንዲንግ የሚለው ላይ ገብተን ነው ማለት ነው የምንቀይረው። ለዚያ ነው ትንሽ ውስብስብ ነው ያልኳችሁ ከድሮ ማለት ነው። ስለዚህ እዚህ ጋር ብራንዲንግ የሚለው ላይ ገብተን አፕሎድ ፎቶ የሚለውን እንነካለን ማለት ነው። ስለዚህ እዚህ ጋር ያዘጋጀችሁትን እናንተ ትመርጣላችሁ። እኔ ያዘጋጀሁት ይሄ ነው። ስለዚህ እዚህ ላይ አስገባለሁ ማለት ነው። በነገራችን ላይ ባነር ኢሜጅ ለማስገባት ዊድዙ 25 በ60 መሆን አለበት፣ ሀይቱ ደግሞ 14 በ40 መሆን አለበት ማለት ነው። እንደዛ አድርጋችሁ ማዘጋጀት አለባችሁ ማለት ነው። እሱን ለማዘጋጀት ደግሞ ፒክስል ላብ የሚባል አፕሊኬሽን አለ፣ እሱን አሳያችኋለሁ ማለት ነው። እሱ ላይ እንዴት እንደሚዘጋጅ ስለ ባነር ስለ ቲዩብ ታምኔል እነሱን የሚያዘጋጅበት ራሱን የተቻለ አፕሊኬሽን ስላለው እሱን እንዴት እንደሚዘጋጅ እሱን አሳያቸዋለሁ ማለት ነው። ስለዚህ እኔ ኦልሬዲ ያዘጋጀሁት ስላለኝ አፕሎድ ነው የምለው ማለት ነው። እናንተም ያዘጋጀችሁት ካለ በዚህ መንገድ መስራት ትችላላችሁ ማለት ነው። በዚህ መንገድ ማዘጋጀት እንችላለን ማለት ነው። እሱ እንዴት እንደሚዘጋጅ ያሳያቸዋለሁኝ። እንዲያርገን ጨርሰናል ማለት ነው። እዚህ ላይ ባነሩ ላይ እንዴት የሶሻል ሚዲያ ሊንክ እንደሚሆን እንዲሁም እነዚህ ኢሜጆች እንዴት እንደሚገቡ እሱ ሁሉ አሳያቸዋለሁ በቀጣይ ቪዲዮ ማለት ነው። ትንሽ ቪዲዮ ረዘም ስላለ ለጊዜው እዚህ ጋር ስቴፑ እንግዲህ እስካሁን ያለው ይሄ ነው። በቀጣዮቹም ደግሞ ቀሪዎች ካሉና ያልገባቸው ነገር ይህን የተከታተላችሁ ሰዎች ካላችሁ በዚሁ አጋጣሚ ኮሜንት እና ላይክ አድርጉ፣ ሰብስክራይብ አድርጉ። ስለተከታተላችሁ አመሰግናለሁ። ሌላው እዚህ ጋ አንድ ያላሳየኋችሁ እዚች ጋ ሰብስክራይብ እንዲያደርግላችሁ የማንኛውም ሰው ቪዲዮችን ሲያየው እዚች ጋ ሰብስክራይብ አድርጉ የምትል ምልክቶች ጋ ለማስገባት እሷንም ክሊክ በተን እሷን ሁሉ እንዴት እንደምናስገባ እሱን አሳያቸዋል በቀጣይ ቪዲዮን። ለዛሬው ግን በዋናነት ያው ዩቲዩብ ቻናል እንዴት መክፈት እንደምንችል ዋና ዋናውን አሳየዋችሁ ማለት ነው። ስለዚህ በቀጣይ ደግሞ
ብዙ ሰብስክራይብ ለማግኘት እና ብዙ ቪው ለማግኘት የምናደርጋቸው ሴቲንጎች፣ የምናስተካክላቸው ነገሮች ስላሉ እነሱን እናያለን ማለት ነው። ቪዲዮ ለመልቀቅስ እንዴት ነው፣ ምን ምን ፕሪንሲፐል አለው የሚለውን እሱን ሁሉ እናያለን በቀጣይ ቪዲዮ። ስለተከታተላችሁ አመሰግናለሁ። መልካም ጊዜ። እዚች ጋ ይቅርታ፣ እዚች ጋ ፐብሊሽ የምትለዋን መንካት አለባችሁ። እንደዚህ ከጨርሳችሁ በኋላ ፐብሊሽ ካላረጋችሁት ያስገባችሁት ምንም ሴፍ ሳይሆን ነው የሚቀረው። ስለዚህ ፐብሊሽ ማለት አለባችሁ ማለት ነው። ይህንን ፐብሊሽ ካረጋችሁት ይሄ ለዘብ ይታያል ማለት ነው። ማንኛውም ሰው ገብቶ ያየዋል ማለት ነው። ቴንኪው። ኩራትና አረጌን ትጥቄና ሟልቼ ምቾትና ጥራት ውበትን አንግቼ